እንደዛ ማለት አይደለም። እውነት ለመናገር የሳውዲ ትዳር ያኔ ለምን መሰለሽ፣ በብዛት እንደምታውቂው ይጋባሉ፣ ይፋታሉ፣ ልፋት ነው። ብዙ ወንድሞቻችን በትዳር ምክንያት በየአመቱ እያገቡ ሲፈቱ አመት በግ የጠበቁበትን በሙሉ ለምንድን ነው የሚያደርጉት? ለትዳር እንትን ይላሉ ማለት ነው፣ ለትዳር ይወጣሉ። ያ ነገር ሲሆን እኔ በጣም ነው እንትን የምለው ያኔ የምናደደው ማለት ነው። ለምን አንደኛ አላማ የለንም፣ ገባሽ? አላማ የለንም። ሁለተኛ ነገር ምንድን ነው፣ ሴቶቹም ትክክለኛ ትዳር ብለው አይመጡም፣ ወንዶቹም እንደዛው የተሻለ ነገር ሲያገኙ ስለሚሄዱ ያ ትዳር ይበላሻል ማለት ነው። ለዛ እኮ ነው ብዙ ትዳር የማይሆነው ማለት ነው። ለዛ ነው እንጂ ለሌላ አይደለም። ትዳር እኔ አንዳንድ ጊዜ ቲክታክ ላይ አሁን እንደምታዩ ከብዙ ወንዶች ጋር እኔ እጣላለሁ። አሁን ላይ እንደውም ቲክታክ ተዘግቷል ስንት ጊዜው። ለምንድን ነው አንዳንድ ነገሮችን ሸር ሳረግ የሚያጭበረብሩና የሚያምታቱ ወንዶች አሉ። እነሱ ያን ነገር ቶሎ ብለው ሪፖርት ያደርጋሉ፣ ቶሎ ብለው ማለት ነው። ለምንድን ነው አንቺ የተሻለ ነገር ወይም የተሻለ አይዲያ ራሱ ይዘሽ ሂደሽ ለሰዎች ሸር ስታደርጊ እነዛ ሰዎች አንቺን ማዘጋት ነው የሚፈልጉት፣ ሪፖርት ያደርጉብሻል። ዩቱብ ላይ ስንት ጊዜ ሪፖርት አደረጉ? ግን ዩቱብ እና ቲክታክ ልዩነት አለው። ለምንድን ነው አሁን ቲክታክ ላይ ብዙ ጊዜ ይቅርታ ሪፖርት ሲደረግ ይዘጋል፣ ዩቱብ ላይ ግን ዩቱብ ገምግሞ ነው የሚያየው ማለት ነው። ሳይገመግም አይዘጋም። አንዳንድ ጊዜ ቲክታክ በጣም ያናደኛል። ለምን ብዙ ፎሎወር እንደዛ አይኖርሽ እና የተወሰኑ ሰዎች አንቺን ከጠሉሽ ደግሞ ሪፖርት ሲያደርጉብሽ በተለያዩ ቪዲዮዎች ያው ይዘጋል ማለት ነው። ያም ሆነ ይህ ግን እኔ ተስፋ አልቆርጥም። ለምን መሰለሽ እኔ ከተማርኩት እንዲሁም ደግሞ ህይወት ራሱ በህይወት መንገዴ የመጣሁበት መንገድ ነው እንደዛ እንዳስብ ያደረገ ምንድን ነው? አንደኛ የመጣሁበት መንገድ ነው። ስህተት አለ ለሚለው ጥያቄ ስህተት ሁለታችንም ላይ አለ ብዬ ነው የማስበው። ለምን እኛም ላይ ሴቶች ላይ ስህተት አለ፣ ወንዶችም ላይ ስህተት አለ። ወንዶች ምንድን ነው አሁን ላይ በብልጭልጭ ነገር እና ገንዘብ አለሽ ወይ ነው፣ ምን ሰራሽ፣ ምን አደረግሽ፣ እንደዚህ አይነት ነገር። ሌላው ነገር ኮንፊደንስ አለ፣ በሚኪያጅ በምናምን የሚብለጨለጩ ሴቶች አሉ። ያ ነገር ወንዶች ቶሎ ብለው ያያሉና ወደ ውስጣቸው የማስገባት ያችን ሴት የማገኘት ነገር አለ አይደለ? ትዳር እያላቸው የራሳቸው ህይወት እያላቸው የሚያምር እንትን ውስጥ እየኖሩ ግን ያን ነገር በቅጥበት በሚያዩት ነገር በሚፖሰተው ነገር የሚፖሰተውም በተለያዩ ሶሻል ሚዲያ የሚመጣው የሚፖሰተውም ነገር በእርግጥ ብዙ ነገር አበላሽቷል ብዬ አስባለሁ። የብዙ ህይወትን እንትን ብሏል ማለት ነው። የብዙ ህይወትን አበላሽቷል። በጣም በጣም የብዙ ሰዎችን ማንነት ወደ ታች ዝቅ አድርጓል ብዬ ነው የማስበው። ለምንድን ነው አንዳንድ ፎቶ ሲያዩ እዛ ውስጥ ይገባሉ፣ ሀቢቢ ገልቢ የማይሉት የለም። በዛው እያለ ጅንጀና የሚባል ነገር አለ፣ ያ ይቀጥላል ማለት ነው። ያችን ልጅ አያውቃትም፣ የሚያውቃት ግን በፌስቡክ ነው። በዛ የመጣ ትዳር፣ በዛ የመጣ ግንኙነት እዚህ ያለውን የልጅ ህይወት እንዲሁም ደግሞ የሚስት ህይወት ብቻ ብዙ ጊዜ የኖሩለት ህይወታቸው ያ ነገር ይበላሻል። ያ ነገር ሲበላሽ በጣም ይከብዳል። ይህ ነገር ደግሞ እያየሁት የመጣሁት ነው ማለት ነው። እንደዚህ ስለሆነ ብዙ ሰዓት እኔ ምንድን ነው በሴቶች ላይ መስራት ነው የምፈልገው። ምክንያቱም ሴቶች ጠንካራ እንዲሆኑ ተሰብረው እንዳይቀሩ ከትናንት ማንነታቸው ተሽለው እንዲገኙና ዛሬ ላይ እነሱ ጠንካራ ሆነው ማለትም ጠንካራ ሆነው የተሻለ ከትናንቱ የተሻለ በትናንትናው ማንነታቸው ወደ ታች ዘቅጠው እንዳይቀሩና በትናንትናው ማንነታቸው ሰዎች ወደ ታች ሊያስቀሯቸው ሲሞክሩ ያን ነገር አሸንፈው መውጣት ማለት ነው። በቃ ጠንካራ መሆን አለብን። የሆነ ልፍስፍስ አለ አይደለ? በዓላማችን ዝም ብለን በቃ የስራ ሰው ጠንካራ፣ አዳዲስ ነገሮችን መፍጠር፣ ተስፋ አለመቁረጥ። ሴቶች ሁልጊዜ ይሄን ነገር የሚያደርጉ ከሆነ በወንዶች በብዛት አይጎዱም። በእርግጥ ወንዶችም አይጎዱም ማለት አይደለም፣ ወንዶች ይጎዳሉ። በጣም ብዙ ነገር ያልፍባቸዋል። ግን እንደ ሴት አይደለም፣ እንደ ሴት አይበዛም። ሴቶች አሁን ታየሻቸው በጣም ትንሽ ነው፣ ወንዶች ትንሽ ናቸው፣ ሴቶች በጣም ብዙ ናቸው። የሆነ ነገር ጻፊና የሆነ ነገር ለጥፊ ፌስቡክ ላይ ሊሆን ይችላል፣ የተለያዩ ሶሻል ሚዲያ ላይ ያመጥቶ ወይም ፍቅረኛ የጎርቶ የሄደ ወይም የሆነ ነገር አድርገሽ ወይም ባሌ ፈታኝ አገባብኝ ብቻ የሆነ ለጥፊ ስትለጥፊ እዛ ኮመንት ስር መጥተው የሚሰጡት አስተያየት ያ ሁሉ የተበደለ ነው። እሺ፣ በዛ ሰውን መለየት ትችያለሽ። ብዙዎች እንዴት አድርገሽ አንቺ መለየት ቻለሽ? እንዴት ወንዶችን ትሳደቢያለሽ? ለወንዶች ያለሽ አመለካከት፣ በተለይ ደግሞ ለሹፌሮች ለሰዋኮች ያለሽ አመለካከት በጣም ለወንዶች ያለሽ አመለካከት የወረደ ነው። ይሄ አውቃለሁ ማንም ሰው እንደሚለኝ፣ እኔ ለወንዶች ያለኝ አመለካከት የወረደ አይደለም። እውነት ለመናገር በጣም ለወንድ ልጅ ክብር አለኝ ከሚገባው በላይ። የሰውን ህይወት ማበላሸት ምናምን አልወድም።
በማይሆን ነገር ደግሞ ሰዎችን በስልክ ማውራት መጀንጀን፣ እንደዚህ አይነት እኔ ባህሪ የለብኝም፣ ጀንጅኝም አላውቅም። እንደዚህ አይነትም ነገር አላደርግም። ለምንድን ነው የምፈልገው? የራሴ ሰው ከሆነ በእርግጥ ልጀነጅ ነው፣ ላወራው እችላለሁ፣ ልፈትነው እችላለሁ፣ ከብዙ ነገር ብዙ ፈተና ላቀርብበት እችላለሁ። ግን ይሄ ነው የሚባል ሰው በህይወቴ እኔ የጀነጀንኩ ሰው የለም። ማለት የእሱን ህይወት ለማበላሸት የሚሆን የእሱን ስለ ሰው ጭራሽ እንትን አይለኝም፣ አይመለከተኝም። ማለትም ወንድን ልጅ ማጃጃል እኔ አልወድም። በተፈጥሮዬ ሰውን ማጃጃል አልወድም፣ ወንድንም ላይ መጀናጀን አልወድም። እውነት ለመናገር ማለት ነው። ለምንድን ነው ሰው ሰው ነው። በቃ ከፈለግኩት ወይም ያን ሰው የምፈልገው ከሆነ ወደ ራሴ አመጣዋለሁኝ፣ ማልፈልገው ከሆነ አልፈልገውም። አልፈልገው ማለት ነው ያን ሰው በቃ አልፈለግኩትም። ሲጀመር እኔ አንድ ነኝ፣ አንድ ሰው ነው የማወራው እንጂ ከመቶ ከዛ ከዚህ እንደዚህ አይነት ባህሪ የለብኝም። አንዳንዶች አሉ እንደዚህ አይነት ባህሪ በብዛት አሁን እንደሚመጣልኝ እኔ አሁን ብዙን ስልክም ስለሚያውቁት አንዳንድ የተለያዩ መረጃ የሚሰጡ ሰዎች አሉ። እነሱ ምንድን ነው ብዙ ጊዜ ሴቶችም ራሱ ሶስት ወንድ አውርተን ነበረ ከሶስቱም ለእኔ የተለየ ቦታ አላቸው ማንን ልውደድ ብለው ለመምረጥ የሚቸገሩ አንዳንዶች ደግሞ የሚያውም አሉ። የሚያውም ማለት ከሶስቱም ግንኙነት የሚፈጥሩ የራሳቸው የሆነ የተለያየ ግንኙነት የሚፈጥሩ ሴቶች አሉ። ያ ነገር በጣም ከባድ ነው። እንደኔ ማለት ነው በጣም ከባድ ነው። በጣም ከባድ ነው። ለምንድን ነው ማለት አስቢው፣ አንደኛ በሽታ አለ፣ በጣም ብዙ ነገር አለ። ከተለያየ ሰው ጋር ስትገናኝ አንቺ ሴት ልጅ ነሽ፣ ነገ ጥሩ ነው ብዬ አይደለም። ግንኙነታችን ከአንድ ሰው እስከ መጨረሻው ቢሆን ያው ብትጣሊም ይኖራል፣ መጣላት አለ፣ መናቆር አለ፣ ብዙ ብዙ ነገር አለ። ያን ነገር ግን ችለሽ ከአንድ ሰው ጋር መዝለቁ በጣም ጥሩ ነው። አንደኛ ለጤንነታችንም ጥሩ ነው፣ ለሁሉ ነገር በቃ በጣም አሪፍ ነው ብዬ ነው የማስበው። እንጂ አንቺ እዛ ምዝም የምትይ ከሆነ በተለይ በሳውዲ አረቢያ ውስጥ የታወቀ ነው ኤች አይ ቪ ከኢትዮጵያ 3 እጥፍ ተስፋፍቶ ያለው በዚህ ሀገር ነው። ግማሹ በባህር ነው የሚመጣው፣ ግማሹ በትክክለኛው መንገድ መጥቶ ከዛ ከዚህ ሲል የተበላሸ ህይወት ውስጥ የሚኖር አለ እና ብዙዎቹ በሽተኛ ናቸው። በዚህ ምክንያት ከተለያየ ሴት ጋር ግንኙነት ማድረግ ራሱ ከተለያየ ወንድ ጋር መሄድ፣ መውጣት፣ መግባት ይህ አስፈላጊ አይደለም። ለምን ትናንትናኛ ጥሩ ሁነን ተመርምረን ብዙ ነገር ንጹህ ሁነን መጥተን ነገ በሽታ ይዘን ስንሄድ አንደኛ ለቤተሰብ እዳ ነው፣ ሁለተኛ ለሀገር እዳ ነው። ያንን ሰዎች ማካተት አለባቸው ማለት ነው። ብዙ ጊዜ ጥያቄ የሚቀርብልኝ አንቺ እንደተሄን ወደ ሴቶች ያኔ እንዴት ይሄንን ሀሳብ ይዘሽ መጣሽ? አንዳንድ ሰው አሉ ወንዶችን ለምን ትሳደብ ያለሽ የሚለው ይቅርታ ተደጋገመና እኔ ወንድ አልሳደብም በጭራሽ። እኔ አሁን ወንድ ልጅ እንደዚህ ብዬ የተሳደብኩበት ቦታ የለም። በጣም ብዙ ነገር እና ስድብ በእርግጥ አልሰደብኳቸውም፣ ግን አንዳንድ ሰው ነገር ቶሎ ብሎ የሚገንበት አለ። እንደዛ ሆኖ ነገር ይገንብኛል እኔ በተፈጥሮ ማለት ነው። በቃ ትንሽም ነገር ለእኔ ትልቅ በቃ ሰዎች ትልቅ አድርገው ያስቡኛል። በጣም በቃ አስፍተው በጣም ግዙፍ ያደረጉትና እኔ በቃ በዛ መንገድ ውስጥ ህይወቴ እንዲጠፋ የሚፈልጉ ሰዎች አሉ። እንዲናደድ በጣም ብዙ ነገር የምፈልገውን አላማ እንዳላሳካ የሚያስተናክሉኝ ብዙ የሴት ጓደኛ አሉ። ግን አሁን ላይ ያው ትንሽ አለ አይደለ የሴት ጓደኛ በሙሉ ማለት ይቻላል ሙሉ ለሙሉ አሁን ላይ የለኝም የሴት ጓደኛ ማለት ነው። እና ብቸኛ ነኝ፣ ብቻዬ ነው መስራትም የምፈልገውን መናገርም የምፈልገውን ነገር ማድረግ የምፈልገው ብቻዬ ነው። ከሰው ጋር ያለኝ ሪሌሽን በጣም ጠባብ ነው። ሰው ጋር በብዛት አልገናኝም። ያው ገለልተኛ አይነት ባህሪ አለኝ እኔ ማለት ነው። ማለትም ገለልተኛ በቃ ልበለሽ፣ ገለልተኛ አይነት ባህሪ አለኝ። ከሰው ጋር በብዛት እንደዚህ አልገናኝም። በኢጃዛ ቤትም ይሁን በስልክም ይሁን የምፈልገው ሰው ወይም በስራ ምክንያት ይሆናል እንደዛ የሚያግዘኝ እንደዚህ ካልሆነ በስተቀር በብዛት ከሰዎች ጋር አልገናኝም። ሲቀጥል ሌላው ምንድን ነው አንቺ በህይወትሽ የስንት ወንድ ህይወት አበላሽተሻል? እንደዚህ አይነት ጥያቄ አይጠየቅም። ግን ከጠየቃችሁኝ እኔ እንደምነግራችሁ ጭራሽ እኔ አልጀናጀንም። ሲቀጥል ብጀናጀን ወይም ደግሞ በየቦታው እኔ የወንድ ህይወት ባበላሽ በየቦታው ከዛ ከዚህ ምል ሴት ብሆን ዩቱብ ላይ እንደዚህ በሶሻል ሚዲያ በነፃነት እኔ አልሰራም። ምክንያቱም ብዙ ሰዎች እኮ በሶሻል ሚዲያ ወይም በነፃነት እንዲሰሩ የሚያደርጋቸው ያላቸው የእነሱ የመጡበት ነው፣ የመጡበት መንገድ ይኖራል። እኔ የመጣሁበትን መንገድ አልሐምዱላ ያኔ ጥሩ ነው። ከዛም ከዚህም ያለ ህይወት አይደለም፣ እንደዚህ ወጣ ያለ ህይወት ነው የነበርኩበትም። አልሐምዱላ እንደዛ ነው ብዬ የማስበው ማለት
የተለያዩ ሰዎች ጋር እንደዚህ ሳይ የተለያዩ ሀሳቦችን ሲነግሩኝ የተለያየ ነገር ሲያመጡልኝ ተሴትም ተወንድም ማለት እንደ አይነት ሰው አለ እንዴ ምናምን ብዬ ራሴን እጠይቃለሁ ማለት ነው። እንደዚህ አይነት ስለሆነ የመጣሁበት ይሄን የማንንም ወንድ ህይወት አበላሽቼ አላቅም፣ አውርቼ አላቅም። ሲጀመር ማበላሸው እኮ ሳወራ ነው። ሲጀመር ማበላሸው የአንድን ሰው ህይወት ማበላሸው እኮ ሳወራ ስጀነጅ ነው አይደለ? እንደዛ ነው። ሌላው መጨረሻ ላይ እንግዲህ የጠየቅሽ ጥያቄ ምንድን ነው? አንቺ በጓደኛሽ ባል ትጠረጠሪያለሽ ነው? ይሄ ጥሩ ጥያቄ ነው። ምክንያቱም ለሌሎችም ግልጽ እንዲሆን በጓደኞችሽ ባል ነው ያልሽኝ አይደለ? ትጠረጠሪያለሽ እና በጣም እኔ እንደነገርኩሽ ስሜ ገናና ነው። በጣም እንደምታውቂው ደግሞ የስራ ሰው ነኝ። ይሄን ያህል ወጣ ያለ ባህሪ የለኝም። ከሰዎች ጋር አስቃለሁ፣ እግባባለሁኝ። ሰዎች እንደነገርኩሽ በጣም ነው የሚሰርቡኝ። በጣም ነው በብዙ ነገር ነው የሚያስቀምጡኝ። እዚህ ያስቀምጡኛል፣ እዚያ ያስቀምጡኛል፣ እዚያ ያስቀምጡኛል። የተለያየ ቦታ ነው ያስቀምጡኛል። ከዛ ሲያነሱ ወደዛ ያደርጉኛል፣ ከዚህ ሲያነሱ ወደዛ ያደርጉኛል። እና የትም ቦታ ማስቀመጥ ይችላሉ፣ እነሱ ፈለጉበት ቦታ። እኔ ግን ራሴን የማስቀምጥበት ቦታ በጣም ከፍ ያለ፣ ዝቅ አድርጌ አላስቀምጥም፣ ከፍ አድርጌ ነው የማስቀምጠው። በቃ ለራሴ ክብር አለኝ፣ ራሴን እወዳለሁ፣ ቤተሰቦችን እወዳለሁ። ከዛ ውጭ ይሄ ለሚንጫጫው፣ ለሚያወራው፣ ለሁሉም ነገር ከነ ማስረጃው እኔ በጣም ደስ የሚለኝ አንድ ሰው ከነ ማስረጃው መጥቶ እንደዚህ ነው ብሎ ቢጠይቀኝ በጣም ደስ ይለኛል። ወይም ደግሞ እኔ ሶሻል ሚዲያ ተጠቃሚ አይደለሁም፣ ሶሻል ሚዲያ ላይ አይ እንደዚህ ነው ብሎ ቢናገር በጣም ደስ ይለኛል። ምክንያቱም ከነ ማስረጃው ማለት ነው። ሌላው ነገር ብዙ እንደዚህ ማውራት አያስፈልግም። በእርግጥ ያው አንቺም ታውቂያለሽ ብዬ አስባለሁ። ስለ እኔ አንድ ቀን እኔ ራሱ ጥያቄ አደርግልሻለሁ ማለት ነው። ምክንያቱም ከካሜራ ጀርባ ሆነች ነው እያፋጠሽኝ ያለሽው እና ጥያቄዎችሽን ከሞላ ጎደል የመለስኩ ይመስለኛል ማለት ነው። ያው ስለ ሳውዲ ትዳር ትጥያለሽ አትወጂም፣ ብዙ ብዙ ነገር እንግዲህ ጓደኛዬን ጥያቄ ጠይቃ ነበረ። የጓደኛዬን ጥያቄ በምችለው መልሻለሁኝ እንደነገርኳችሁ ማለት ነው። ምክንያቱም ያው እኔ ቲክታክ ላይ እንደምታወቀው ብዙ ሰዎች ለምንድን ነው እንደዚህ የምትዩ መጨረሻውን ሳይሰሙ መጀመሪያውን ብቻ እያያዙ አንድ ጥቃል እያወጡ ከብዙ ሰው ጋር እኔ እነጋገራለሁ፣ እጣላለሁ፣ በውስጥም እየመጡ ብዙ ነገር ይሉኛል። ግን እንደዛ ሳይሆን እኔ ቀርበው አላዩኝም። በሶሻል ሚዲያ ነው የሚያውቁኝ፣ በሶሻል ሚዲያ ነው የማውቃቸው። ግን ብዙ የሚሰርቡኝ ብዙ ቪዲዮ የሚሰሩብኝ ልጆች አሉ። እኔ ቢሰሩ ምንም አይነት የበታችነት ስሜት አይሰማኝም። አንደኛ የፈለገ ቢሆን እኔ ማለት ነው እዛ ቦታ ላይ እስካልሆንኩ ድረስ ምንም ነገር መስሎ አይታየኝም። ቪዲዮን ቢሰሩ ምንም ይሄን ያህል ቦታ አልሰጠውም፣ አልናደድም። ሶስት አራት ቪዲዮ አይቻለሁ። በእርግጥ ግን ምንም አይመስለኝም። ምክንያቱም እኔ ራሴን ብቻ ነው የምወክለው፣ ራሴን ብቻ ነው የምመስለው። የመሰለኝን እናገራለሁ፣ የመሰለኝን አደርጋለሁ፣ የመሰለኝን እሰራለሁ። በዚህ ደግሞ ይህ ደግሞ የኔ እንትን ነው፣ የኔ ባህሪ ነው። ስለዚህ ማንም ሰው ተናገረ ብዬ ከዩቱብ አለምም አልጠፋ፣ ከቲክታክ አለምም አልጠፋ። እንደምታይ ማለት ነው በቃ ስራዬን ይዤ ሄዳለሁ ብዬ አስባለሁ ማለት ነው። እንግዲህ ውድ ጓደኞቼ በጓደኛ ቤት ነው ዛሬ ያለሁት ማለት ነው። ጓደኛ እንግዲህ መርጬ ግብዣ አድርጋልኛለች። ጥያቄም በጣም የሚያፋጥም ጥያቄ ጠይቃኛለች። ይሄን ይመስላል ጥያቄያችን ማለት ነው። እንግዲህ የነበረን ቆይታ ይሄን ይመስላል። ለቤት አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ሆኑ ማለት ነው። ሁላችሁንም በያላችሁበት ሰላማችሁ በዝት በዝት ይበል ማለት ነው። እኔ ሳራ ተመዳም ኩሽና፣ ሁላችሁም ሰላም ሆኑ። ሌላ ዛሬ እዚህ ላይ ይበቃል። ከታች አስተያየታችሁን ጻፉልኝ ማለት ነው። አሰላሙ አለይኩም ወራህመቱላህ ወበረካቱሁ።